በዛሬው ቪዲዮአችን በጣም እድለኛ የሆኑና ፈጣሪ ያተረፋቸው ሰዎችን የምንመለከትበት ይሆናል። ላይክ በማድረግና አዲስ ሆናችሁ ሰብስክራይብ በማድረግ አብረን እንቆይ። ለዚህ ምንም ማብራሪያ አያስፈልገኝም፣ ራሱ ይገልጽላችኋል። ይህ ደግሞ ከታች የምትመለከቱት ሰው ምን ያህል እንደተጨነቀ ማየት ግልጽ ነው። ይህንን ቪዲዮ የእድል ጉዳይ ነው ብለን እንያዘው ወይንስ እንዴት ነው? የዚህ መኪና ሹፌር ከምን አይነት ሰቀቀን ውስጥ ሊወጣ እንደሚችል አሰብኩት። ተመልከቱት ምን እንዳጋጠመው። እንደዚህም አንዳንድ ጊዜ ያጋጥማል። ይሄ ሞተረኛ በእንደዚህ አይነት ፍጥነት ውስጥ ምን አይነት ነገር እንዳጋጠመው ተመልከቱ። መቼም የዚህ ስልክ ባለቤት ምን ያህል ቀኑ ብሩህ እንደሚሆንለት ግልጽ ነው። ልክ እንደዚህ የቁልፍ እድለኛ ሰው ማለት ነው። ከዚህ ጉድጓድ ውስጥ በሚገርም ሁኔታ ነው የተረፈለት። Oh, goddamn. ይሄ ሹፌር ይሄንን የመሰለ አደጋ መቼም በህይወቱ ይረሳዋል ብዬ አላስብም። ከእንደዚህ አይነት ሁኔታ ውስጥ ነው ህይወቱ የተረፈው። ይሄንን አስገራሚ ክስተት ተመልከቱ። ሹፌሩም በጫኖም የመኪና ብዛት እንዴት እንደተረፈ። ይሄ ፑል የሚጫወተው ሰው እድሉ ነው ወይንስ በጥበብ ተጫውቶ ነው? የሚሰማችሁን ኮሜንት አድርጉልኝ።
ከገደል አፋፍ መትረፍ ማለት ልክ እንደዚህ ነው። Alright, hold on. Oh, baby! Oh my god! Oh my god! Oh my god! Dude! Oh my god! እነዚህ ቬንዲንግ ማሽኖች ከነዚህ በፊት ቀደም ብለው ተንጠልጥሎ የነበሩትን ሁለት የለስላሳ ጠርሙሶች በምን አይነት መንገድ እንደሚያወጡ ተመልከቱ። Purchase A9. Douche, douche. Secure all three. Jeremy, how do you reckon it's gonna happen? Let's have a look. Oh! Go for that one. Go for that one. Oh. What? በዚህ ቪዲዮ ከሁሉም በተለየ መንገድ እድለኛው ሰው ይሄ ባለሳይክል ነው። ይህቺም በጣም እድለኛዋ ሴት ናት። በአናቷ ላይ የሚሄደው ፕሌን ተመለከታችሁት? ሪል ነው። Anda. እግራችን ላይ በተለያየ አጋጣሚ ሚስማር ሊወጋን ይችላል። እንደዚህ ሰው ግን ሊሆን በፍጹም አይችልም። ይሄ ልጅ በድል ድጋሚ ይዞት ነው ወይንስ በችሎታው ነው? ይህች ሴት ምን ያህል እድለኛ እንዲሁም ቀና ሰው እንደሆነች ተመልከቱ። ስትሄድ እንዲህ ነው የገጠማት። ከዚህም በኋላ የሚያግዟትን ሰዎች ጠርታ እንደዚህ አድርገው አንድ ላይ ሊያስተካክሉ ይችላል። ይህንን ቪዲዮ ሳላሳያችሁ ስለረሳሁት ነው። በቪዲዮ መግቢያ ላይ ያሳያችሁ ይህ እድለኛ መኪኖቹን ያተረፈው ልክ እንደዚህ ነበረ። መኪናው ከቆመለት በኋላም ያለው የክፍተቱ መጠን ይህንን ይመስላል። Иди посмотри на мою машину, сколько от моей машины осталось. በውጪው ዓለም የጠዋት ፀሐይን እየሞቁ ሳይክልን እየነዱ መሄድ በጣም አስደሳች ሊሆን ይችላል፣ እንደዚህ አይነት ነገር እስካላጋጠመ ድረስ። ተመለከታችሁልኝ እድል። እነዚህ ሁለት ጓደኛሞች በጨዋታቸው ጊዜ እንደዚህ ይፈጠራል።
አፍታም ሳይቆይ የዚህ ልጅ ደስታውን ሳይጨርስ ደግሞ እንደዚህ ይገባል። በጣም እድለኛ መሆን ይጠበቅባችኋል ከእንደዚህ አይነት አደጋ።